የጳግሜን ወር የመጀመሪያዋ ቀን ኢትዮጵያን አገልግል በሚል መሪ ሀሳብ በተለያዩ ኩነቶች እንደሚከበር ተገለጸ የጳግሜን ወር የመጀመሪያዋ የአገልግሎት ቀን አከባበር ዝግጅትን አስመልክቶ የሲቪል ሰርቪስ ኮሚሽን የጤና ና የትራንስፖርትና ሎጂስቲክስ ሚኒስቴር ለመገናኛ ብዙሀን የጋራ መግለጫ ሰጥተዋል የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙስሜ ስሜ በዚሁ ጊዜ እንደገለጹት ጳግሜ አንድ ኢትዮጵያን አገልግል በሚል መሪ ሀሳብ በሚከበረው ዝግጅት ላይ ቅን አገልጋዮች ይመሰገናሉ ብለዋል ተገልጿል በዕለቱም ከንጋት 11 ሰዓት ተኩል ጀምሮ በትራንስፖርት አገልግሎት ሰጪ መናሀሪያዎች በመገኘት አገልጋዮች የሚመሰገኑበት ዝግጅት እንደሚካሄድ ገልጸዋል በዝግጅቱም አገልግሎት አሰጣጡን ለማሻሻል ቃል የሚገባበት ሆኖ ከአስፈጻሚ እስከ ፈጻሚ አካላት ድረስ እስከ ምሽቱ አንድ ሰዓት ዜጎችን ስናገለግል የምንውልበት ይሆናል ብለዋል ቀኑ ኢትዮጵያን እናገልግል በሚል መሪ ቃል ነው የሚከበረው በዚህ ቀን እንግዲህ የሚሆኑ እውነቶች ይህን ቀን ማክበር የምንጀምረው ከሌሊቱ 11 ተኩል ጀምሮ ነው ከሌሊቱ 11 ተኩል ኩነቶች ይጀመራሉ 11 ተኩል እስከ 12 ሰዓት በመናሪ አካባቢ በመገኘት በትራንስፖርት ና ሎጂስቲክስ ሴክተር የተሰማሩትን አገልጋዮች የምናመሰግንበት በዚህ ሴክተር ያለውን ተግዳሮት ደግሞ ለመፍታት ቃል የምንገባበት ቀን ነው ሆነው ከዚህ ጀምሮ ቀኑ ሙሉ እስከ ምሽቱ አንድ ሰዓት ከሀላፊ ጀምሮ እስከ ፈጻሚ ድረስ ዜጎችን ስናገለግል የምንውልበት ቀን ይሆናል የጤና ሚኒስትር ዶክተር ሊያታደሰ በበኩላቸው ቀኑ ሲከበር እስከ መስዋዕትነት ታምነው አገልግሎት እየሰጡ የሚገኙ ወገኖች ይመሰገናሉ ብለዋል በእለቱ በአገር አቀፍ ደረጃ እስከ 200000 ለሚደርሱ ዜጎች ነጻ የበጎ ፈቃድ የጤና ምርመራና የህክምና አገልግሎት እንደሚሰጥም ተናግረዋል በጎነት ለጤናችን በሚል በየአመቱም የበጎ ፈቃድ አገልግሎትም ብዙ የነጻ ህክምናም ይሰጣል በዚህ አመት እስከ 1.4 ሚሊዮን በአገር አቀፍ ደረጃ እስካሁን ተሰጥቷል ባለፈውም አመት ከዛም ትንሽ ቢያንስም ተሰጥቷል ስለዚህ ይሄንንም ቀን ታሳቢ በማድረግ ብዙ ጤና በጤናው ተቋማት በሀገር አቀፍ ደረጃ በተቋማቸውም ይሁን በአካባቢያቸው አደባባዮችም ላይ መስቀል አደባባይን ጨምሮ የነጻ ህክምና ምርመራና ህክምናም የሚሰጥበት ይሆናል በሀገር አቀፍ ደረጃ እስከ ሁለት መቶ ሺ ቢያንስ በዛው እለት ይህንን አገልግሎት ለመስጠት ታቅዷል የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሬ ሀይሌ በዕለቱ ክብር የሚገባቸው አገልጋዮች የምስጋናና እውቅና የሚሰጥበት ዝግጅት እንደሚኖር ገልጸዋል በዋዜማው በአገልግሎት አሰጣት ሂደት የሚያጋጥሙ ችግሮችና መፍትሄ አመላካሽ ምክር ሀሳቦች የሚቀርቡበት የሶስት ትውልድ የምክክር መድረክ እንደሚኖር አመላክተዋል በዚህ መድረክ ላይ ሶስት ትውልድ የምናይበት ይሆናል በአንደኛው ትውልድ ኢትዮጵያን ከ ስምንት አመት በላይ ያገለገሉ ወደ ጡረታ የተጠጉ የዜጎች እና የመንግስት ሰራተኞች የሚታደሙበት ይሆናል ሁለተኛው ወገን ደግሞ አሁን በአፍላ የአገልግሎት በማቅረብ ላይ በመልካም ባህሪ የሚታወቁ በመልካም አገልጋይነት የሚታወቁ የመንግስት ሰራተኞች የሚወክሉ ይኖራሉ ከዚ አልፎ ደግሞ ሶስተኛው ወደ ስራ ለመግባት የሚዘጋጁ ከትውልድ ብዙ የሚጠብቁ ተማሪዎች የሚታደሙበት ይሆናል የጳግሜን ወርቅናት የዜጎችን የአብሮነት ሴት የአገልጋይነት ባህልና ስሜትን እንዲሁም ህብረ ብሔራዊ አንድነትን በሚያጽና መልኩ እንደሚከበሩ የመንግስት ኮሚኒኬሽን አገልግሎት መግለጹ ይታወሳል ይህንንም ተከትሎ ጳግሜን አንድ የአገልግሎት ቀን ጳግሜን ሁለት የመሰዋትነት ቀን ጳግሜን ሶስት የበጎነት ቀን ጳግሜን አራት የአምራችነት ቀን ጳግሜን አምስት የትውልድ ቀን ስድስት የአብሮነት ቀን በሚል ተሰይመው የሚታሰቡ ይሆናል